ሰላም ፊልም አፍቃሪያን ያላችሁት ያዲ ፊልም ቻናል ላይ ነው። ዛሬ ደግሞ በ2019 ለይታይ በቃውን የአክሽን እና የሆረር ዘውግ ያለውን አስ የተሰኘው ምርጥ ፊልም ባጭሩ ልናስቃኛችሁ ወደድን። ከዛ በፊት ግን ፊልሙን በእርግጠኝነት እንደምትወዱ ተስፋ በማድረግ ላይክ ማድረጋችሁ እንዳትረሱ። ወደ ፊልሙ እንግባ። ፊልሙ ሲጀምር በ1986 ዓመተ ምህረት ላይ ነበር። ሳንታ ክሩዝ በተባለው ከተማ ውስጥ በሚገኘው መዝናኛ ላይ አዲና ቤተሰቧ ለመዝናናት ወጥተው ነበር። አዲ ግን ለብቻዋ ሆና መዝናኛ ቦታውን መመልከት ትጀምራለች። መዝናኛ ውስጥ ብዙ ሰው ስለነበር የአዲ እናት ወደ መታጠቢያ ቦታ ስትሄድ፣ አባቷ ደግሞ ቪዲዮ ጌም መጫወት ይጀምራል። አዲም ብቻዋን ሆና ወደ ፈን ሃውስ ወደ ተባለው አስፈሪ መጫወቻ ቤት ትገባለች። ውስጥ ስትገባ የቤቱ መብራት በአስፈሪ ሁኔታ ይጠፋል። አዲ ስለፈራች ለመውጣት ትሞክራለች። ነገር ግን መውጫ በሌለው ጠባብ ቦታ ላይ መስታወት ውስጥ ራሷን የሚመስል ግን ጀርባውን የሰጠ ነገር ታይና በድንጋጤ ፈዛ ትቀራለች። ከዛም ፊልሙ ከዓመታት በኋላ ይወስደናል። በአንድ ወደ ካሊፎርኒያ በሚሄድ መኪና ውስጥ አዲ ትልቅ ሆና ልጅም ወልዳ እንመለከታለን። ዞራና ጄሰን ከተባሉት ሁለቱ ልጆቿ ጋር ከመኪና ወርደው በቤታቸው ውስጥ ከአዲ ባለቤት ጌብ ዊልሰን ጋር በመመገብ ላይ እያሉ አዲ ልጅ እያለች ወደምታውቀው ቦታ ለመዝናናት እንዲሄዱ ጌብ ይጠይቃታል። አዲም የሆነውን ስለምታስታውስ እምቢ ልትል ብትሞክርም ጌብ ግን ያሳምናታል። ወዲያውም በመኪናቸው እየተዝናኑ እየሄዱ በነበረበት ጊዜ ዞራ የጄሰን ጣት ላይ የነበረውን ቀለበት መነካካት ትጀምራለች። ብዙም ሳይቆይ ከመንገዳቸው ፊት የሆነ ሰው ልቡን ተወክቶ እየደማ ወደ አምቡላንስ ሲያስገቡት ያያሉ። መዝናኛ ቦታው ላይ ከደረሱም በኋላ ከጌብ ጓደኞች ጋር ተገናኝተው ሲያወሩ ጄሰን ብቻውን መጸዳጃ ቤት ይሄዳል። ተጠቅሞም ሲጨርስ ወደ ቤተሰቡ ጋር ያመራል። ነገር ግን ከፊቱ አንድ እንደ ሞተ ሰው ደርቆ የቆመ ሰው አይቶ በመገረም ይጠጋዋል። አዲ ጄሰን አብሯት አለመኖሩን ስለተረዳች ተቻኩሏ ጄሰንን ለመፈለግ ትሮጣለች። ብዙም ሳትቆይ ጄሰንን ታገኘዋለች። ማታ ላይ ለጌብ እሷ እዚህ ቦታ ላይ ስላሳለፈችው ነገር ትነግሯለች። ጌብ ግን ሊያምናት አልቻለም። እያወሩ እያለ መብራቱ ይጠፋና አዲ ትደነግጣለች። ጄሰን ደግሞ በቅጽበት መጥቶ እነሱን የሚመስሉ ሰዎች ውጪ ላይ እንደቆሙ ሲነግራቸው ሰዎቹን በመስኮት ይመለከታቸዋል። አዲ በስልክ ለፖሊስ ለመደወል ትሞክራለች። ጌብ ደግሞ ሰዎቹን ለማባረር መጣራት ይጀምራል። ሰዎቹ ግን መልስ አልመለሱም። ስለዚህም ጌብ የቤዝቦል ዱላ ይዞ ወደ እነሱ ሲጠጋ ሕፃናቱ በሚገርም ሁኔታ መንቀሳቀስ ጀምረው ወንድየው ወደ ጌብ ጋር ሲመጣ ጌብ በፍርሃት ወደ ቤት ገብቶ በሩን ቆለፈው። ነገር ግን ከጀርባ መግቢያ ስለነበር ሰዎቹ ውስጥ ገብተው ተፋጠጡ። የሰዎቹ ሁኔታ በጣም አስፈሪ ስለነበር አዲና ቤተሰቧ በድንጋጤ መመልከት ጀምረዋል። መንትዮቹ ሰዎች ፕሉቶ፣ አምብሬና ትልቁ ሰው ደግሞ አብርሃም ይባላሉ። ሌሎቹ ማውራት ስለማይችሉ መሪዋ ከሆነችው ሬድ ጋር ማውራት ይጀምራሉ። ሬድ ስታወራ እነሱ የነ አዲ ጥላ እንደሆኑና ብዙ ነገር እንደሚያመሳስላቸው ነበር። እንዲሁም አሁን ላይ በእነሱ ፋንታ መኖር እንደሚፈልጉ ይናገራሉ። ለአዲም ልጅ እያለች አዲ ጥሩ ነገር ሲኖራት፣ ሬድ ግን መጫወቻ ብቻ እየተሰጣት እንደኖረች በትውስት ያሳየናል። ከዛም ሬድ አዲ እጇን እንድታስር ታዛታለች። ካልሆነ ግን ሁሉንም እንደሚሞቱ ስትነግራት አዲ ተስማምታ እጇን ከጠረጴዛው ጋር አስራ ትቀመጣለች። ጌብን ደግሞ አብርሃም እየጎተተ ወደ ሌላኛው ክፍል ይወስዷል። ጄሰን ደግሞ በፕሉቶ ተገዶ አብሮት መጫወት ጀመረ። ዞራ ደግሞ በአምብሬ ስር ሆና መባረር ቀጠሉ። አብርሃም ጌብን ለመግደል ከደረጃ ላይ እየወረወረ ያሰቃየዋል። ፕሉቶ ደግሞ ጄሰንን በእሳት እንዲጫወት እየጎተጎቶ ሳለ የፕሉቶ ማክስ ወልቆ ጄሰን ፊቱን ሲመለከተው ይደነግጣል። እዚህ ደግሞ ዞራ አምብሬን ማምለጥ አቅቷት እናያለን። ጌብ የአብርሃምን ምት ስላልቻለ ራሱን ስቶ በነበረበት ሰዓት አብርሃም በቆሻሸ መጣያ ላስቲክ ጌብን ከቶ ውሃ ውስጥ ሊጥለው ሲል ጌብ ነቅቶ በላስቲኩ ቀዳዳ አውጥቶ አብርሃምን ተመለከተው። ወዲያውም ከላስቲኩ ወጥቶ በቤዝቦል ዱላ የአብርሃምን ጭንቅላት መቶ ውሃ ውስጥ ይከቷል።
የአብርሃም እግር ላይ ግን ገመድ ስለነበር ጌብ በጀልባው ሊሄድ ሲል ገመዱ ጠልፎት እሱም ውስጥ ይገባል። ጀልባው እንደገና ሲቆም ጌብ ገመዱን አላቆ ጀልባው ላይ ወጥቶ ያለ አብርሃም ጌብን በመቀስ ለመግደል ሲሞክር ተንሸራቱ ውስጥ ገብቶ ይሞታል። ጌብም ቶሎ ብሎ ወደ ቤተሰቦቹ ጋር መሄድ ጀመረ። ጄሰን የፕሉቶን ሁኔታ ተጠቅሞ እጁ ላይ በነበረው ቀለበት ፕሉቶን አስደንግጦት የክፍሉን በር ዘግቶበት ያመልጣል። በሩ ሲዘጋ ግን ከፍተኛ ድምጽ ስለወጣ አሪድ ሰምታ በሩን ለፕሉቶ ትከፍትለትና ጄሰን መፈለግ ጀመሩ። ጄሰንን ግን ማግኘት አልቻሉም። አሪድም ስለተናደደች በያዘችው መቀስ የአዲን የድሮ አሻንጉሊት ጭንቅላት ቆርጣ ጣለችው። አዲም አሪድ ከመምጣቱ በፊት ለማምለጥ በእሳት መቆስቆሻ ብረት የታሰረችበትን ካቴና ሰብራ ጄሰንን ይዛ ወደ ውጪ ወጣች። ውጪ ላይ ዞራን አግኝተው እየተቃቀፉ ያለ ጌብ በጀልባዋ እየተጣራ መጣ። ጀልባዋ ላይ ሊወጡ ሲል የጌብ ጓደኛ ልጅ የሰማችው ድምጽ ስለረበሻት ቆማ እያየች ነበር። ቤተሰቧም ተደናግጠው ቆመው ባሉበት ሰዓት ሌላ ቀይ ለባሽ መጣ ከኋላ ወክታ ተገላቸዋለች። አዲም ቆማ እያየች እያለ የቤተሰቡ መንታ መጥቶ በሩን ይከፍትላታል። በዚህ ሰዓት አዲ ተረብሻ በያዘችው ብረት አናቱን ትመታዋለች። ሰውየው ግን ምንም ሳይመስለው አዲን ይዞ በልጆቹ እርዳታ ወደ ውስጥ ያስገባታል። ከዛም ሰውየው እነ ጌብን ለመያዝ ወደ እነሱ ጋር ይመጣል። ጌብም ሰውየውን ለመሸወድ በተቃራኒ አቅጣጫ ይሮጣል። ሰውየውም ተከትሎ ሲሄድ ዞራና ጄሰን ወደ ውስጥ ይገባሉ። ለጥንቃቄ ያህል ዞራ የጎልፍ ዱላ ትይዛለች። ወደ ላይ እየወጡ ያለ ሌላ ሬሳ ይመለከታሉ። ከዛም ቀይ ለባሿ እየተገለባበጠች ስትመጣ ዞራ በያዘችው ብረት መታ ትጥላታለች። ብዙም ሳይቆይ ሌላኛዋም ትመጣለች። ዞራም እንደ በፊቷ ትመታትና ትገላታለች። አዲም ካልጋ ጋር ታስራን ያለ ጌብን እያባረረው የነበረው ሰውዬን ጌብ ባገኘው የሮኬት መሳሪያ ተኩሶ ሲገለው ሚስትየው ስላየች አብዳ መቀያየር ትጀምራለች። ዞራ ከኋሏ ልትመታት ስትል ቀድማ ትይዛትና በያዘችው መቀስ ልትወጋት ስትል ጄሰን መጥቶ ከኋላ ጭንቅላቷን መጥቶ ይገላታል። ቀይ ለባሾቹን ካጸዷቸው በኋላ በሁኔታው ላይ ቁጭ ብለው መመካከል ላይ የነበሩትን ነጌብ በቲቪ ሙሉ ከተማው በቀይ ለባሾቹ እየታመሰ እንደሆነ ይመለከታሉ። ቀይ ለባሾቹ ሰውን በሚይዙት መቀስ ተጠቅመው እንደሚገሉም ይረዳሉ። አዲም በድንገት ተነስታ ወደ ሜክሲኮ መሄድ እንዳለባቸው ሐሳብ ታቀርባለች። ከዛም ተስማምተው ዞራ መኪናውን እየነዳች እያለ ከፊታቸው አምብሬ ቆማ ያያሉ። ሊገጯት ሲሉ ግን መኪናው ላይ ወጥታ ትሸውዳቸዋለች። ዞራም የመኪናውን ፍሬን ስትይዘው አምብሬ ተወርውራ ዛፍ ላይ ተሰቅላ ትሞታለች። ሲነጋ በመንገድ ላይ ያሉ ብዙ የሞቱ ሰዎችን ያያሉ። ጉዟቸውን ቀጥለው እያለ ግን ፕሉቶ መሃል ላይ ቆሞ ጉዟቸውን ያስተጓጉላል። አዲም ቶሎ ብላ በያዘችው ብረት ለመግደል ከመኪናው ትወርዳለች። ጌብ ግን ከመኪናቸው ስር ጋዝ እንዳለ ስላየ አዲ እንዳትመተው ይነግራታል። ጄሰንም መንትየው እሱ የሚያደርገውን እንደሚያደርግ ስለተረዳ ፕሉቶን ከኋላ ወዳለው እሳት ለመክተት ጄሰን ወደ ኋላ መራመድ ይጀምራል። ፕሉቶም ጄሰን ሲራመድ በነበረው አቅጣጫ ወደ ኋላ ተራምዶ እሳት ውስጥ ገብቶ ተቃጥሎ ይሞታል። በድንገት ግን ሬድ ጄሰንን አግታ ትወስዷለች እና አዲም አይተዋት ስለነበር ወደ እሷ ጋር አዲ መሮጥ ትጀምራለች። ነገር ግን ከፊቷ እጃቸውን ተያይዘው የቆሙ ቀይ የለበሱ ብዙ ሰዎች ያሉበትን ቦታ ከበው ቆመው ያሉ። ከዛም አዲ ክፍት የሆነውን በልጅነቷ ወደምታውቀው ቦታ ትገባለች። ውስጥ ገብታ ዙሪያውን እያየች እያለ ክፍት በሆነ በር ውስጥ ነጭ ጥንቸል ስትወጣ ታይና በዛ በር ገብታ ወደ ውስጥ ታመራለች። በምታየው ነገር እየተረበሸች ስለነበር የያዘችውን ብረት መልቀቅ አልቻለችም። ወደ ታች በሚያስወርደው ደረጃ ከወረደች በኋላ በጥንቸል በተሞላ ነጭ ክፍል አጠገብ ባለው መማሪያ ክፍል ውስጥ ሬድ የተያዙ ሰዎችን እየሳለች ትመለከታለች። አዲ በቀስታ መጠጋት ስትጀምር ሬድ ማውራት ትጀምራለች። ወዲያውም በቀይ ወረቀት የተያዙ ሰዎችን ከፍ አድርጋ እናያለን። ከዛም ፊልሙ የሬድን ትውስታ ያስመለክተናል። ሁለቱ ባሉበት ቤት ውስጥ የሀገሪቷ መንግስት ሰዎቹ ላይ ሙከራ አድርጎ ሙከራው ሰዎቹን ራሳቸውን መቆጣጠር እንዳይችሉ እንዳረጋቸውና የጥንቸል ስጋ እየበሉ እንዲኖሩ እንደተደረጉ ሬድ ትናገራለች።
ሪድም ከሰዎቹ መሃል ማውራት ስለምትችል ሰዎቹ እሷን መሪያቸው እንዳረጓትና እሷን መንታዎቻቸው ለመግደል እንዳዘዘቻቸው ተናገረች። ከዛም ፊልሙ ከተውስታቸው አስወጥቶን ሪድና አዲ ለመደባደብ ሲዘጋጁ እናያለን። ሪድ ግን ቀልጣፋ ስለሆነች አዲ ልትመታት አልቻለችም ነበር። ከዛም ሪድ አምልጣ ስትሄድ አዲ ተከትላት መደባደብ ይጀምራሉ። ቦታ እየተቀያየሩ ከተደባደቡ በኋላ አንድ ዶርም ውስጥ አዲ ቆማ ያለ ሪድ ከኋላ ለመውጋት ተሞክር አዲ ቀድማ በብረቱ ሪድን ተወጋታለች። ከዛም ከሷ ጋር የነበራትን ንክኪ ለማጥፋት እጇ ላይ በነበረው የካቴና ስባሪ ሪድን ትጨርሳታለች። ከዛም የልብስ ማስቀመጫ ውስጥ ጄሰንን ስላገኘችው ይዛው ተውጣለች። ወዲያውም ውጪ ላይ ጊብና ዞራን አግኝታ በመኪና መጓዝ ይጀምራሉ። በመሃል ግን አዲ በትውስታ በልጅነቷ ሪድን ስታንቃት የነበረውን ስሜት ሲሰማት እናያለን። ከዛም ሪድ አዲን በካቴና አስራት ልብሷንም ለብሳ ከቤተሰቧ ጋር ስትሄድ እናያለን። ሪድ ስታወራም ድምጿ የተቀየረበት ምክንያት ሪድ አዲን ስታንቃት አዲ ያወጣችውን ድምጽ ስለያዘች እንደነበር ፊልሙ አስመልክቶን ያልቃል። ውድ ተመልካቾቻችን፣ አሴ የተሰኘውን ፊልም ይህን ይመስል ነበር። ቪዲዮውን ለመጀመሪያ ጊዜ የምታዩት ከሆነ ሰብስክራይብ በማድረግ ስራዎቻችንን ይደግፉ። እንዲሁም መስተካከል አለበት የምትሉትን በኮሜንት ጻፉልን። በቀጣይ ፊልም እስከምንገናኝ መልካም ጊዜ።